አዲስ ነገር እያየን ነው። ማንካ ከመፈለጉ የተነሳ ማ ትምህርቱ አይነት ከሚስል ላይ ቶፕ እንድለብሱ ፈልጋለች። ያጣነ ገንዘብ ብዙ ነው። ምን ተሰማሽ? ሰው ጋር እናስቀምጠው ስልክ ለምን እምቢ አለሽ? ያወጣነው ገንዘብ ብዙ ነው እና ምን ይበልሽ? እዚህ ግን እውነት ኢትዮጵያ ብንሆን እግዚአብሔር እስካሁን ተሸክመውልሽ ነበር። ቦርሳ አስገዛሻለሁ። አንደኛ ልኪ ለምን ከፈትሽው? ይህ ቆንጆ እኔ ምን ላድርግሽ? ይኸውልሽ በጣም ደክማታል። ደከመኝ ምን ላድርግማ? ረሃብ አይደለም። አሁን ደግሞ ዌር ኢዝ ፉድ ዞን በያቸው። ገዝበሻል?
290p already. Yes, yes, you have to subscribe that.